ስለ ፍቅር ክፍል 3 ነፍስና መንፈሴ ይሟገቱብኛል ሰጋይን ከሃዲ ብለው ይወቅሱታል ሐሳብና አቅላችን ከርሷ ጋራ ውሎ ከርሷ ጋራ ሲያድር ያንተ ብቸኝነት ለብቻ መቆምህ ክደት ነው የማይሽር ሲሉ ሞግቱኛል እግሮቼ እንዳይሄዱ እርሷ ካለችበት ከልካዩ መብዛቱ ፍራቴ ማየሉ ምክንያት መታጣቱ ነርሱ መቻሹ ነፍስና መንፈሴ እነት ከሃዲ ነኝ የፍቅሬን እረመጥ ለነግራት እንዳልድኩ ይጆም መመለሴ እነት ነው ከሃዲ ነኝ ልቤ በል ያለኝን እንብኛልኩ ጥረኛ የፍቅሪየን መልክት አፍኝ የምተኛ ከልብ ያስበልጬ ፍራቴን የሰማው ለነግርሽ መጥቼ ዝምታን የመረጥኩ አላት ሳይቸግሩኝ ልሳኔ ሳይዘጋ ራሴን በራሴ ያራኩኝ ካንቹ ጋር ከማንነቴ ላይ እንዲሁ የሾምኩሽ ድደው አፍቃሪሽ ነኝ ቃል የለውም ብለሽ ቃልሽን አትንፈግኝ ፈርቼሽ ስጠጋ ስቀሽ አበራችኝ እጆችሽን ሰተሽ በሰላምታ ጉልበት አንደበቴን አጽኚው ያፌን ፍራት ሳይሆን ያይኔን ቃል ተረጂው እንባዬን ስሚልኝ ፍራቴን አጥኝልኝ የዝምታዬን ቃል ምስጥሩን ወቂ ድፍረትን በላበስ ባክሽን ሳቂ ደጋግመሽ ሳቂልኝ ጥርሶችሽ ይንገሱ የፍራቴ ገዳ የጥንካሬ ጉልበት መድናቸው ነሱ ሁልጊዜ ሳቂልኝ አንድ ቀን ደፍሬ ቃል ካፌ እስኪወጣ አንቺ እስክትረጂ ልክ እንደነ ነፍሴ ስጋዬ እስኪመጣ ዘላለም ሳቂልኝ ያንደበቴ ብርታት ፈገግታሽ ያድምቀኝ እንግዲህ ሞክር ያለው ቃሌን አክብራ ረዘምላሉ ደቂቃዎች እያጨበጨበች ትስቅ ጀመር የለቀስተኞቹን ግርመማ ልክ እንዳስተዋለች ወደ ቀልቧ ተመለሰችና ድምጿን ዝቅ አድርጋ በጣም የሚገርም ግጥም ነው ግን ማነች እቺ ድለኛ ተበሳጨው ምን አለ ስለ ሀገር ፍቅር አለም ስለ ወንዙና ሸንተረሩ በመጫጨርኩ ነበር እንዴ የልቤንና ያንደበቴን የዝምታ ምስጢር መግለጥ ያልቻለ ግጥም ምኑን ግጥም ሆነ ፋሲል እያናገርኩ እኮ ነው ማናት እንዴው ነው ስርጉት ግጥም እኮ አንዳንድ የሆነብሽን ብቻም ሳይሆን የምትሽውንም ልትከትብበት ትችያለሽ በፍጹም ይሄንንማ ልቤ የወለደው ነው ብለህ አትዋሽኝ እንደውም ተው በቃ አኩረፈች እኔ እኮ ጓደኛሞች ይሆንን መስሎኝ ነው እሺ በቃ እነግርሻለሁ ስርጉቴ እኛ ትምርት ቤት ነው የማውቃት ሲበዛ ቆንጆ ናት የቀደመ ጨዋታዬንና ከሰው ጋር ያለኝን ማህበራዊ ህይወት በሙላ በፍቅሯ አደብዝዘው ፈሪና ድንጉጥ አድርጋኛለች ምን አለ ትንሽ እንኳን እንከን ቢኖራት ብዬ ማስባለሁ ፈጣሪ አሟልቶ ፈጥሯት ፍቅሬን እንዳልገልጽላት የፍራቴ ምክንያት ሆነኝ ስርጉቴ ካየሁሽ ጊዜ ጀምሮ አፍቅሬሻለሁ አዎ ይገባኛል በዚህ ወቅት እንዲህ ያለውን ነገር መናገር ከባድ ሊሆን ይችላል ግን ደግሞ አልቻልኩም በቃ መማር ከጓደኞቼ ጋር አብሮ መጫወት ከቤተሰቦቼ ጋር መግባባት አቅቶኛል ከልብ ያፈቅርሻለሁ
የማጠናውና የምፈተነው ሳይቀር አንቺን ሆኗል። ጓደኛዬ ኑርሽ አይኑርሽ እንኳን አላውቅም። አንድ የማውቀው ነገር ከልቤ እንደማፈቅሽ ብቻ ነው። ሰርጎት ተጠራች። ሰርጎት አንዴ ነይ እስኪ። ተመስገን፣ ቃላቶች ያልቀውብኝ ነበር። ባትጠራ ኖሮ ምን ልላት እችል እንደነበር እያሰላሰልኩ ወደ ቤቴ በፍጥነት ገሰገስኩኝ። ተወዳጅ የመልከታችን ቤተሰቦች፣ በክፍል አንድ እንዲሁም ክፍል ሁለትና ዛሬ ይዤላችሁ በቀረብኩት የክፍል ሶስት ስለ ፍቅር ታሪክ ላይ የባለ ታሪካችን ኤንኤም ከሳውዲ አረቢያ በገጸ ባህሪ ስማችን ስርጉት ማለትና ከላከችልን መልእክት መካከል የተወሰኑትን ለእናንተ በሚመጥን መልኩ ነው ያቀረብነው። እንግዲህ በክፍል አንድ፣ ክፍል ሁለትና ዛሬ ይዘንላችሁ የቀረብነው ክፍል ሶስት በስርጉት ፍቅር የተነደፈው አፍቃሪዋ ፋሲል ታሪክ ነው። እንግዲህ አፍቃሪዋ ፋሲል ይህንን እሷን ካየበት ቀን ጀምሮ እስከ መጨረሻው በሕይወቱ እስከ ገጠመው እስከ መጨረሻው ታሪክ ድረስ ያጋጠመውን ነገር በወረቀት ማለትም በዲያሪ ከትቦ ያስቀምጥ ነበር። የሥነ ጽሑፍ ክህሎቱ በጣም አጀብ የሚያሰኝ ሆኖ አግኝቼዋለሁ። እናንተም እንግዲህ ምን ልትሉ እንደምትችሉ በኮመንት ላይ እንደምታስቀምጡልኝ ተስፋ አደርጋለሁ። ለማንኛውም በእነዚህ ሶስት ክፍሎች ላይ የስርጉት አፍቃሪ የሆነው ፋሲል እንዴት እንዳገኛት ከመጀመሪያው ካያት ቀን ጀምሮ የተሰማውን ያጋጠማቸውን ታሪክ ከትቦ ያስቀመጠውን እሷ እንግዲህ ስካን አድርጋ ልካልናለች። እኛም ደግሞ ወደ እናንተ ይዘነው ቀርበናል። እንግዲህ ይህንን የእሱን መልእክቶች ማለትም በዲያሪ ያከተባቸውን መልእክቶች እንዴት ወደ ስርጉት ላከላት ወይም ደግሞ እንዴት ስርጉት አገኘችው? እንዴትስ ወደ ሳውዲ አረቢያ ልትሄድ ቻለች? ተለያዩ ወይስ ምን ገጠማቸው? ፋሲልስ ያለበት ሁኔታ ምን ይመስላል? ባለታሪካችንስ የገጠማትና ከኛም ደግሞ እርዳታ ከናንተም ከአድማጭ ተመልካቾቻችን ምክርን የፈለገችበት ጉዳይስ ምንድነው የሚለውን በክፍል አራት ይዘንላችሁን ቀርባለን። እናንተም ሐሳባችሁን እንድትሰጡን በአክብሮት እንጋብዛለን። በነገራችን ላይ አድማጭ ተመልካቾቻችን በዚህ ጉዳይ ላይ እንግዲህ እሷን አጠቃላይ ሐሳብና መልከታ በኦዲዮ እንግዲህ ልካልናለች። እሱንም ወደ እናንተ ይዘን የምንቀርብ ይሆናል። በክፍል አምስት የመጨረሻው ፕሮግራማችን ላይም የታሪኩ ባለቤቶች በሕይወታቸው ስለ ፍቅር ሲሉ በከፈሉት መሥዋዕትነት ዙሪያ ባጋጠማቸው የታሪክ ሂደት ዙሪያ ከአንዳንድ አካላት ጋር ውይይት ለማድረግም አስቤያለሁ። እናንተም እንግዲህ ይህን ቪዲዮ በቀጥታ ለቅላችኋለሁ። በዛ ቪዲዮ ላይ በቀጥታ ገብታችሁ መልእክታችሁን እየሰጣችሁን በእነሱ ሕይወት ዙሪያ ጠቃሚ ነው የምትሉትን ምክሮቻችሁን እንድትለግሱ በአክብሮት ጠይቃለሁ። ምክንያቱም የአንዳችን ሐሳብ ለሌላችን ትምህርት ወይም ደግሞ መድኃኒት ይሆናልና ሐሳባችሁን ከመስጠት አትቆጠቡ። ስለ እውነት ነው የምላችሁ። የባለ ታሪካችን ታሪክ ልባችንን ሰርጾ ሊገባ የሚችል ምናልባትም መጨረሻውን ስትሰሙት በጣም እንደምትደነቁ ተስፋ አደርጋለሁ። በርካታ እህቶቻችን ትምህርት ታገኙበታላችሁ ብዬም አስባለሁ። እኔ በጣም ነው ልቤ ተች የሆነው የተነካው። እናንተም ደግሞ ልክ እንደኔው ከኔም በባሰ መልኩ እንግዲህ ውስጣችሁ እንደሚነካበት በዚህ ታሪክ ተስፋ አደርጋለሁ። አንዳንዶች በአንድ በሁለት በሶስት ታሪኩ ያልገባችሁ ሰዎች ትኖራላችሁ ብዬ አስባለሁ። ባለ ታሪካችን እንግዲህ ከሳውዲ ነው የላከችልኝ ብዬ ነገር ግን ትረካውን ማቀርበው የአፍቃሪውን ስርጉትን ያፈቀራት አፍቃሪን ታሪክ እያቀረብኩላችሁ ነበርና ምናልባት ታሪኩ የተጣረሰ ለሚመስላችሁ በክፍል አራትና አምስት ላይ በቂ እውነት እንደምታገኙበት ተስፋ አደርጋለሁ። ሐሳባችሁን በኮመንት ላይ አስቀምጡልን። በክፍል አራት ፕሮግራማችን እስከምንገናኝ ቸሩን ሁሉ መኛለሁ። አዲስ የሆናችሁ ሰብስክራይብ በማድረግ ካጠገቡ ያለችሁን
የደውል ምልክት እንድትጫኑ ባክብሮት ጋብዝኩኝ። ስለ ፍቅር ክፍል 4 ይቀጥላል። አብራችሁ እንድትቆዩ ባክብሮት ጋብዝኩ። ሌሎች ቪዲዮዎቻችንን መልስ ብላችሁ እንድትዋቸው ጋብዛችኋለሁ። መልካምና ያማረ ጊዜ ይሁንላችሁ።